የሸገር አዲስ ውድ ቤተሰቦች የዕለቱን አዳዲስ መረጃዎች ልንገራችሁም አጠራ ጠራ አድርጌ ነግራችኋለሁ። ተወዳጁ አርቲስት ተሰዷል። የተሰደደው አርቲስት ማን ነው? ተሰዷል ሳይሆን አሜሪካን ገብቷል ብንል ይሻላል። አሜሪካን ሀገር ገብቷል። ከእስር ቤት ቆይታ በኋላ ወደ አሜሪካ ያቀናው ማን ነው? እንመለስበታለን። ዛሬ የሙዚቃው ንጉሥ ቴድሮስ ካሳሁን ቴዲ አፍሮ ልደት ነው። እንኳን ተወለድክልን ታላቁ ሰው ብለናል። ቴዲ አፍሮ 48ኛ ዓመቱን ይዟል። በሙዚቃ ሥራዎቹ የኢትዮጵያን ሕዝብ ልብና ቀልብ የማረከው ድምፃዊ 48 ዓመቱ ነው። ሌላኛው ዜናችን ተወዳጁ ተዋናይና የኢቢኤስ ቴሌቪዥን የቤተሰብ ጨዋታ አቅራቢ ታታሪ ሙያተኛ ነፃነት ወርቅነህ ህንድ አገር ለሕክምና መሄዱ ተሰምቷል። ቸር አምላክ ምሕረቱን ይስጥህ፣ በሰላም ይመልሰ ብለናል። በተለይ ለሁለት ወራት በእስር ላይ የቆየው ተወዳጁ ተዋናይ አማኑኤል ሀብታሙ ከእስር ከተለቀቀ በኋላ ይኸው ተወዳጁ ተዋናይ አማኑኤል ሀብታሙ በአሁኑ ጊዜ ከተለቀቀ በኋላ ለመጀመሪያ ጊዜ ከሀገር ውጭ በመሄድ በአሁኑ ሰዓት አሜሪካን ሀገር ገብቷል ነው የተባለው። እንግዲህ ፈጣሪ በሰላም ይመልስ ብለናል። አማኑኤል ሀብታሙ ማን ነው? ስለ ቴዲ አፍሮና ስለ ነፃነት ወርቅነህ እናነሳለን። የትወና ክንፍ ይባላል፣ ብዙዎቹ ይሉታል። ትወና ክንፍ ያወጣበት አማኑኤል በንሳሮ ፊልም ነበረ። እንደ አንበሳ በግርማ ሞገስ የተሞላ ምርጥ ትወናና በሲኒማ ስክሪን ማየት ምንኛ መታደል ነበረ። አልሸነፍ ባይነት፣ ከውብ ባህልና እሴት ቀድሞ በጥበብ የሚያሰፋው እንሳሮ ፊልም ላይ አማኑኤል ሀብታሙ አጭር የባላገር ቁምጣ ለብሶ ነፍጥ አንግቦ ስሜት የሚገዛ ድንቅ ትወና ያሳየን፣ እንደው በጣም የተለየ የትወና አቅሙን ያሳየበት የእውነት የምር ማለት ይቻላል ባላገር በሆንኩ የሚያስብል የተለየ ትወና ነበረና ያን በመሰል አስደናቂ መልክዓ ምድር ላይ አማኑኤል በትወና ገዝፎ መመልከት በጣም ደስ ይላል። እስከ ዛሬ ያላየነው የአማኑኤል ድንቅ ብቃት ተመልክተንበታል። በአድናቆት ቁጭ ብድግ ያስደረገን ነው ማለት ይቻላልና ማጋነን ካልሆነ እንግዲህ ባላገር ባለ ሀገር ጀግንነት ያምርበታል። ንጹሕ ፍቅር መስጠት ይችልበታል። ለሀገር ክብር መኖር ያውቅበታል። እናም እኚህ ሁሉ ድንቅ እሴቶች እንሳሮ ፊልም በአማኑኤል ትወና ላይ አይተናል። አዘጋጁ ምስጋናው አጥናፉ፣ ፕሮዲሰር የኔ ነህ፣ ፕሮዳክሽኑ ኤለንዳን ፒክቸርስ እጅግ ምርጥ ስራ ሰርተው ነበረና ከዛ በኋላ እንግዲህ አማኑኤል በተለያየ የመድረክ ስራዎች ታውቋል። የተለያየ መድረክ ስራዎችን ሰርቷል። እብደት በህብረትን ከሰራ በኋላ ግን ወደ እስራኤል ለመሄድ ዝግጅት በማድረግ ላይ ሳለ ለዝግጅት በአየር መንገድ ላይ በእስር ተይዞ ለሁለት ወራት ያህል መቆየቱ ይታወቃል። አሁን አሜሪካ ገብቷል ተብሏል። ተወዳጁ አማኑኤል ሀብታሙ በኢትዮጵያ ፊልም ኢንዱስትሪ ላይ የራሱን አሻራ ያሳረፈ፣ ከጊዜ ወደ ጊዜ አስደናቂ የትወና ችሎታውን እያንጸባረቀ ያለ አብሪ ኮከብ ነው። በመድረክ ትወናም ትልቅ አቅም ያሳየ፣ ወደፊት እየተምዘገዘገ ያለ አንበሳ ተዋናይ ነው። ምን ጥፋት አጥፍቶ ነው እያሉ በርካቶች መንግስትን ሲጠይቁ ቆይተዋል። አብዛኞቹ እብደት በህብረት የተሰኘው ቲያትር ሳይሆን አይቀርም ለእስር የዳረገው ብለው ደምድመው ነበር። አሁን ግን ወደ አገረ አሜሪካ ሄዷል። እንግዲህ አርቲስት ማለት ደግሞ መንግስት ሲሳሳት በኪነ ጥበብ መልኩ ሸንቆጥ የሚያደርግ መንግስትን በሰላማዊ መንገድ የሚታገል ማለት ነው እና አማኑኤል ሀብታሙ በእብደት በህብረት የራሱን የሚገርም ብቃት አሳይቷል። ታላቅ ጸሐፊ ተውኔት ጌትነት እንየው መንገድ ተከትሏል። የደራሲ በረከት በላይነህ መንገድ ተከትሏል። የግሩም ዘነበን መንገድ ተከትሏል። የተዋናይ ፍቃዱ ከበደን መንገድ ተከትሏል። የተዋናይ ሽመልስ አበራን መንገድ ተከትሏል። እነዚህ የጠቀስናቸው ደራሲዎችና ተዋንያን በተለያየ ጊዜ መንግስትን ሸንቆጥ ያደረጉ ናቸው። ስህተት ሲኖር ስህተቱን እንዲያርም በሰላማዊ መንገድ የታገሉ ናቸው። አማኑኤል ሀብታሙ እንደ አንዳንድ አርቲስቶች ለመጣው ለሄደው መንግስት ማሊያ እየቀያየር አይጫወትም። እንደ ሰለሞን ቦጋለና ሳምሶን ቤቢ የቤተ መንግስት የ5 ሚሊዮን ብር እራት አይቋደስም። አርቲስት ከህዝብ ጎን መቆም መሞገት አለበት። እንግዲህ ይህን የተረዳ አርቲስት ነው ደግሞ አማኑኤል ሀብታሙ። እንግዲህ በእስር ላይ ቆይቷል። ተደብቆ ሳይሆን ፊት ለፊት ተጋፍጧል። ሸንቆጥ አድርጎ ከጥፋት እንዲመለስ ሰላማዊ ትግል መንግስትን ታግሏል። ያው ስናጠፋ ቆንጠጥ አድርጉን ስለተባለ ይልቁንም አቋም የሌላቸው ማሊያ እየቀያየሩ ኪሳቸውን የሚያደልቡ በርካቶች ከመንግስት ጉያ ስሮ ነው
እንደ አርቲስት ሳይሆን የሚርመጠመጡ አሉና እንደዚህ ያሉ ደግሞ ማለየ ቀያየሩ እጥፍ እየተከፈላቸው ፊርማቸውን ያኖሩ ነገር ግን ለህዝብና ለሀገር የህዝብ ልጅ ነው ይባላል አርቲስት ለህዝብ የቆሙ አርቲስቶች ማለት አማኔ ላብታሙ ይገኙበታል። እንግዲህ አርቲስት አማኔ ላብታሙ በረካታ የሀገራችን የፊልምና የቲያትር ስራዎች ላይ የራሱን አሻራ ያኖረ ነው። ለዚህ የሚገባዋል ተወዳጅነትም ፍቅርም ሲያንሰው ነውና አማኔ ላብታሙ እንግዲህ ወደ አሜሪካ አቀንቷል። በዛም ጥሩ ጊዜ እንዲያሳልፍ እንመኛለን። እንግዲህ የቤተሰብ ጨዋታን በማቀረብ እጅግ በጣም ተወዳጅነትን ያተረፈው የኢቢኤስ ቴሌቪዥኑ የቤተሰብ ጨዋታ አዘጋጅና አቅራቢ ነጻነት ወርቅነህ ህንድ ሀገር ለህክምና እንደሚገኝ ሰምተናል። በተለይ ደግሞ ነጻነት ወርቅነህ ከቅርብ ጊዜያት ወዲህ በተለያየ ጊዜያት በሶሻል ሚዲያው ላይ በርካታ እንቅስቃሴዎችን ያደርጋል። እነዚህም ከሚያደርጋቸው እንቅስቃሴዎች ውስጥ በተለይ በኢቢኤስ ቴሌቪዥን በሚቀርበው የቤተሰብ ጨዋታ ላይ የሚያቀርበው ልዩ የሆነ አቀራረብን የታከለ ተወዳጅ ፕሮግራም አንዱ ነው። ይህም ደግሞ እንግዲህ በርካቶች በምህረት ይዳብስህ፣ ፈጣሪ በምህረት እጁ አንተን ይዳብስህ ነጽ ሲሉ ምኞታቸውን ገልጸውለታል። አርቲስትና የማስታወቂያ ባለሙያ ነጻነት ወርቅነህ ለህክምና ህንድ ሀገር በሚገኘው ሪል ሆስፒታል እንደሚገኝ ከቅርብ ወዳጆቹ የተገኘው መረጃ ያመላክታል። እንግዲህ ሌላኛው የቴዲ አፍሮ ልደት ነው። ቴዲ አፍሮ ልደቱ ነው። እንግዲህ ቴዲ አፍሮ እንግዲህ በተለያየ ጊዜያት የተለያየ ፕሮግራሞችን በማቅረብና እጅግ በጣም ተወዳጅ ስራዎቹን ለህዝብ ማድረስ ይታወቃል። ቴዲ አፍሮ እንግዲህ በዚህኛው ዓመት ደግሞ 48ኛ ዓመቱን በመያዝ የኪነ ጥበብ ባለውለታነቱንም በመቀጠል የተለያዩ የኪነ ጥበብ ስራዎችንም ለህዝብ ማድረስ እስካሁን ድረስ እንግዲህ ዘመን ያልሻረው 20 ዓመታትን በሙዚቃ ዝናውን እንደጠበቀ ስሙን እንደጠበቀ የኖረ ታላቅ ድምፃዊ ነውና ሐምሌ 7 የተወለደው አዲስ አበባ ወይም ደግሞ ኳስ ሜዳ ያደገው ቴዲ አፍሮ ወላጆቹ ኪነ ጥበብን በቅርበት ይከታተላሉ። ወይም ደግሞ አባቱ ካሳሁን ገርማሞ፣ እናቱ ወይዘሮ ጥላይ አራጌ ይባላሉ። አርቲስት ካሳሁን ገርማሞ ታዋቂ ጋዜጠኛ ሲሆኑ አባቱ ማለት ነው የዘፈን ግጥምና ደራሲ ናቸው። የመድረክ መሪም ነበሩ። ሙዚቃ ህይወት የተሰኘው ዘፈኑን መታሰቢያ አድርጎላቸዋል። እናቱ ወይዘሮ ጥላዬ ደግሞ ፕሮፌሽናል ዳንሰኛ ናቸው። በሙሉ ስሙ ቴድሮስ ካሳሁን ገርማሞ ተብሎ ቢጠራም የሚታወቀው ቴዲ አፍሮ በሚለው የመድረክ ስሙ ነው። ይህን ስያሜ ከአፍሮ ሳውንድ የሙዚቃ ባንድ ጋር በነበረው ተሞክሮ አግኝቷል። ከድምፃዊነቱ በተጨማሪ ዘፈን፣ ግጥም፣ ዜማ ደራሲ ነው። ታሪክ አዋቂ በጎ አድራጊም ጭምር ነው። ወደ ሙዚቃ የገባው የ12ኛ ክፍልን ትምህርቱን አጠናቆ ሲሆን በልጅነቱ የሕክምና ዶክተር መሆን ይፈልግ ነበረ። ዛሬ ግን የብዙዎቻችንን በሙዚቃዎቹ የሚፈውስ ታላቅ የኪነ ጥበብ ባለሙያ ነው። ድምፃዊ ቴዲ አፍሮ 48ኛ ዓመቱን ይዟል። መጪው ጊዜ እንግዲህ የኢትዮጵያን ሕዝብ እንደተለመደው በሙዚቃዎቹ በኪነ ጥበብ ስራዎቹ የሚያዝናናበት የሚያስተምርበት እንደ ሀገር የአንድ ኪነ ጥበብ ባለሙያ ኃላፊነትን የሚወጣበት ቢሆንለት እንመኛለን። ቴዲ አፍሮ እንግዲህ በኪነ ጥበቡ ዓለም የራሱን ሰፊ አሻራ ያኖረ በርካታ ስራዎችን የሰራ ለበርካታ ድምፃውያን ግጥምና ዜማ የሰጠ የበርካታ ኢትዮጵያውያንን እምባና የውስጥ ስሜት አውጥቶ በሙዚቃ የተጫወተ ብዙዎቻችንን እንባችን ያበሰ ታላቅና ተወዳጅ ድምፃዊ ነው። የፍቅር ብላቴ ነው ይባላል። ሁሌም ፍቅር ያሸንፋል ይላል። እናም ቴዲ አፍሮ በፍቅር ሁላችንን የሚያሸነፈ ነው። መልካም ልደት ብለናል። ብላቴ ነው ሸገር አዲስ